ለመግለጽ ትላልቅ ቦታዎች ላይ ሄደ ዋሸ ጠጣ። እኔ መድኃኒት እየወሰድኩ ስለሆነ የሆነ ጁስ ነገር ምናምን ካለ አንተ ትጠጣለህ ብዬ አይደለም እንዲ ይህን ሁሉ እንትን ያደረኩ። አይ እኔ ቅርብ እንዴት አንተ የፈረንጆቹን እኔ ደግሞ የሀገሬን ያበሻዋን ያበሻዋን ቀየርኳት። እንደውም አቅጣጫዋን አንተ ስፖርት ስሩ ምን በሉ ኮረንቲ ነው። አንተ እኮ ስለማጠጣ ነው ያልበራ። እኔማ የሀገሬ ነው እንደግራ ፖለቲካ አንድ ሰው ለተጠጣበቅክ ጥሩ ነው ካልክ ከዛ ሽፍት ምናምን የለም። እንደ ዘመኑ እንደ 21ኛው ዘመን ከዛው ተቸከልክ ተቸከልክ ነው እኮ በቃ። ከማጠጣ ማንካ ዝም ብለህ አንተ እሱን እኮ ቅርብ ማንካ ዝም ብለህ። አይ እኔ ሀገሬ ይሻለኛል። እናንተ ይኸው መጠጡንም የውጭ አስተሳሰብም የውጭ ይሄ ነው እኮ ሀገራችንን የምበጠብጡት። አሁን መደመር የሚባል ነገር መጣ። አየህ መደመር? አዎ መደመር መደመር። የእነ ካርል ማርክስ ሶሻሊዝም ከራሻ አምጥታችሁ አገሪቷን በጥብጣችሁ ካርል ማርክስ ነው ሶሻሊዝምን የጻፈው። እንግዲህ የሶሻሊዝም አንተ እዛ ሄደህ ሶሻሊዝም የምትል ስንት ምሁሮች ኢትዮጵያ ሉችን አታነሳ እንዴ? አንተ አይደለም እንደ ማታ ጠዋት የምትጨቀጭቀኝ? ምን ብዬ በገሌ ጥሩ ቦታ ፖለቲካ እኔ የማይመቸኝ አንተ ይመችሃል፣ አንተም የሚመችህ እኔ ያመቸኝ እኮ የምናምረው እኮ ለዚህ ነው። የምናምረው እኮ ለዚህ ነው። አንድ አይነት አስተሳሰብማ ቢኖረ ምን ያደርግልን? አቃጥለ ገደልከኝ አንተ እዚያ ብዬ ሲንከራተት ብሎ ቀረብኩ። ምን ችት ወረውን እያልኩ እንግዲህ ማያቅን ጉላ ሚስቶን ማሬ ብዬ እንጂ አይኔም ከራተት እንከራተት ስለመረቅን እኮ አይደለም። የፈቀደው ነው የሚሆነው። እኛ መጠን ወይም ዝም ብለን የምናመጣው ነገር አይደለም። ያስቀመጫ ጓደኛ ምን ወይ አታገባ ወይ አትገባ ቆመህ እንዲህ ዝም ብለህ በቃ ተስካር እንዳወጣ እያለ አይደለም። አንተ ለእሱ አስበህ ነው ቢያገባ ጥሩ እግዚአብሔር ቢሰጠው እንደዛ ነው እንጂ ቆሞ መቅረት አይደለም። እግዚአብሔር ሲፈቅድ ይሆናል። በጣም ወድህና እንዲ አግባ ዝም ብለህ እንዲህ ሄደህ ብፍት
ታካይራኩ በቀጠገለበት ሌላ ሰው ነው ቆየነ ሰው
በቃ ግባ እና አረፍ በል። አንተ ለምን በቃ ሲጠጣኝ መከራኩ ሲጠጣኝ ሌላ ሰው I'm not going to be able to do it. I'm not going to be able to do it. ስማ እስኪ አንተ ይሰጣህ እናንተ ለምን ትመክራላችሁ እንዴ? እናት መክሩን እናንተ እኔ ትመክራለህ? አ አረ አንተ አንተ ስልኩ ስልኩ አንተ ይሰጣልን ይሰጥቶኛል ስልኩ ወይ አሁን ይገር ይያበል እንዴ አንተ ምን ሆነህ ማለት እስቲ ይችላል ጊዜ እናት ወንድ ወንዳ ታውቁ መስጠት ተባበረው እስቲ ውሃ ነገር አምጪ
ሰማኑ ወና ወና አጣራለሁ እንዴ ጎበስ ናቱ ላንት እና ለበዛሪ ደሞ ናቱ እንነ ናቱ እንዴ ምን ያላልኩ ነገር አለ አንተ ካባሮ ማሳጅስ አንተ ምን ታቃለህ ሰራው ስራ እንዴ እሱ ፍትም ባወራች ከነ አይ ደሞ እቺን ዜማ ደሞ እዚህ ተጠብቂ አንቺ ቸራው ላይ አጥዋቱ ቆንጆ ቡና ፈልተሽ የቡና ቁርስ ነገር አትጨምር ይባል ያረከም ያረከም አትላልከም እና እና ሶሎኒ ታጥቆ ጓደኛ ታጥቆ ሰው ማዋረድ እንደራውቶ ወአ ለመጥራት ነው ሰው ማን ነው አዋርዳን ይለከባት ነው ና ታሽ እንዴ አጣው ታውት እና ኮንሱ ነው አቀው እስከ አንራ ስማዝኖ ነው ይደው ደግሞ አላ ተጣው ነው አዋርዳን ነው ይደው ነው ምን አርጊ እንዴ ዘይኒ ባንክ ማፈር የለብኝ ምን አርጊ ጓደኞቼ ነው እንዴ እንዳትጠራከው በኋላ እንዴ አንቺ ደም ስለጠቀዝ ነው ለምን አንተ ማለት ነው ተዋልኩኝ ልክ ይሁን ይመናም ስትል ቆይተ መልሰ ደሞ ተጋርብታ
ምን ፈልጋ መጣ? ይቅር በለኝ ተነስ። ሁለተኛ መጣጥ የሚባል ነገር አለ። ሁለተኛ ወንድም ያላስቀየም አንተ አማ ሁለተኛ እሎ አልጠጣም። ሁለተኛ ያላስቀየም ወንድም በቃ ችግር የለው። ከልብ ነው ግን ከልብ ነው። ወነት ከልብ ነው። ታዲያ ምን አጣለው? እስቲ እንውጣና ሁለት ልበልህና እስቲ እሎ ምን ሁለት በልበል ሰውዬ በል ሂድ ወደ ቤት ሂድ። ሁለት አይ ቅርብ ይያለው ይቅርታ አድርጌልሃል። የትናንቱ ሳንስ ሁለት ትላለ ሂዶ ለቤት ችግር የለም። እናንተ ሼር ሰብስክራይብ ላይክ ሀገሬቱ ባን አደርጉ ገዘም ከአለ በሰማይ መንገድ